ودي ጎዶልያስ ዩቲዩብ ቻናል ተመልካቾቻችን በጎዶልያስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ የኤሌክትሮኒክስ እቃዎችን አገልግሎታቸውንና ዋጋቸውን ለእናንተ እናደርሳለን አብራችሁን ቆዩ ودي ጎዶልያስ ዩቲዩብ ቻናል ተመልካቾቻችን በዛሬው ቪዲዮአችን ይዘንላችሁ የቀረብነው የሶፋ መሃል ጠረጴዛዎችን ነው በመጀመሪያ የምናየው ይሄ የምናየው ቴብል ዳይሚሽኑ ሜትር ከ20 ነው ወደዚህኛው ደግሞ ያለው 60 ነው ይሄ ኢፖክሲ ቴብል እግሩን እንደምናየው ብረት ስለሆነ በቀላሉ በውሃና በተለያዩ ነገሮች አይበላሽም ከዚህም በላይ ደግሞ ከቦታ ቦታ ስናንቀሳቀሰው እንደዚህ እንዳለ ማሽራተቶች እንችላለን ይሄኛው ቴብል እንደምናየው ቶፑ ኢፖክሲ ነው ኢፖክሲ ደግሞ የምንለው ፈሳሽ የሆነ ኬሚካል ሲሆን ለወለል ለቴብል እና ለተለያዩ ቅርጾች መስሪያ ይሆናል ይሄኛው ቴብል ኢፖክሲ መሆኑ ጥቅሙ አንደኛ ከጊዜ ሁኔታ ቅርጹን አይቀያየርም በዚህም ከዚህም በተለየ ደግሞ በትኩስ ነገሮች ወይም ደግሞ በሌላ ነገሮች አይበላሽም ማለት ነው ሜትር ከ20 በ60 ነው ዋጋው 20 ሺህ ብር ሲሆን ከነጻ ዴሊቨሪ ጋር ቤታችሁ ድረስ እናደርሳለን ወደ ቀጣይ ቴብል ይሄ የምናየው የሶፋ የመሃል ጠረጴዛ ሜትር ከ20 በ60 ሲሆን ይሄ ጠረጴዛ ሙሉ ለሙሉ የሚመጣው ከውጪ ሲሆን አሴምብል የሚደረገው ግን እዚሁ ኢትዮጵያ ውስጥ ነው ይሄ ሶፋ ጠረጴዛ እግሩን እንደምናየው ፕላስቲክ ስለሆነ ከቦታ ቦታ በቀላሉ ማንቀሳቀስና እንዲሁም በውሃና በተለያዩ ነገሮች የሚጎዳ አይደለም ይሄ ሶፋ ጠረጴዛ ለመካከለኛና አነስ ላለ ቤት የሚሆን ነው ይሄ ሶፋ ጠረጴዛ ቶፑን እንደምናየው ቴምበርድ ግላስ ነው ይሄ ደግሞ ቴምበርድ ግላስ በቀላሉ በሙቀትና በተለያዩ ነገሮች የሚሰበር አይደለም ይሄ ሶፋ ጠረጴዛ ሁለት መሳቢያና አንድ ደግሞ እቃዎችን መደርደሪያ አለው ማሃሉን እንደምናየው ክፍት ስለሆነ የተለያዩ እቃዎችን ማስቀመጥ እንችላለን ይሄ ሶፋ ጠረጴዛ እንደምናየው እዚህኛው ጋር ደግሞ ለተለያዩ እቃዎች ማስቀመጫ መደርደሪያ ተሰርቶለታል ይሄ ሶፋ ጠረጴዛ መሳቢያ ስላለው የምንፈልገውን ሌሎች ነገሮችን እዚህ ውስጥ ማስቀመጥ እንችላለን ይሄን የሶፋ ጠረጴዛ ከውጪ የሚመጣ ስለሆነ በቀላሉ በውሃ ምናምን የሚበላሽ የሚላላጥም የሚጫጫርም አይደለም ይሄ የሶፋ ጠረጴዛ ዋጋው 24000 ብር ሲሆን ከነጻ ዴሊቨሪ ጋር ቤታችሁ ድረስ እናደርሳለን ወደ ቀጣዩ ቴብል ይሄ የሶፋ ጠረጴዛ ሜትር ከ30 በ70 ነው አራት መሳቢያዎችና መሃል ላይ ደግሞ ክፍተት አለው በእነዚህ በመናያቸው በአራቱ መሳቢያዎች ውስጥ የምንፈልገውን ነገር ማስቀመጥ እንችላለን እንዲሁም ደግሞ መሃል ላይ ክፍተት ስላለው እዛ ላይ የተለያዩ ነገሮችን ማስቀመጥ እንችላለን ይሄ የሶፋ ጠረጴዛ እግሩን እንደምናየው ፕላስቲክ ስለሆነ ረጅም ጊዜ ሳይበላሽና ከለሩም ሳይለቅ መጠቀም እንችላለን እንዲሁም ደግሞ ከቦታ ቦታ ሙቭ በመናረገው ሰዓት በጣም በቀላሉ በመክፈት ብቻ ማንቀሳቀስ እንችላለን ይሄ የሶፋ ጠረጴዛ ቶፑ ቴምበርድ ግላስ ስለሆነ በቀላሉ በትኩስ ነገር አይሰነጠቅም ወይም ደግሞ አይሰበርም ይሄ የሶፋ ጠረጴዛ ከመካከለኛ እስከ ተለቅ ላለ ቤት ድረስ ይሆናል ምክንያቱም ሳይዙ ተለቅ ያለ ስለሆነ ሜትር ከ30 በ70 ነው ይሄ የሶፋ ጠረጴዛ የራሱ ማች የሆነ ቲቪ ስታንድ አለው ይሄ የሶፋ ጠረጴዛ እንደዚህ ከምናየው ከብላክ ሌላ በክሬምም የራሱን የሆነ በራሱ ዲዛይን የሆነ ቴብል አለው ይሄ የሶፋ ጠረጴዛ ኢምፖርት ተደርጎ ግን አሴምብል የሚደረገው ማንኛውም ባለሙያ የሆነ ሰው መቅጠም የሚችለው ነው ስለዚህ ከቦታ ቦታ በመንቀሳቀስ ሰዓት በአንድ ካርቶን ሙሉ ሳይጫጫርብን ሳይላላጥብን ተገጣጥሞ ከቦታ ቦታ ሙሉ መሆን ይችላል ዋጋው 40 ሺህ ብር ነው ከነጻ ዴሊቨሪ ጋር ቤታችሁ ድረስ እናደርስላችኋለን ወደ ቀጣዩ ቴብል ነው ይሄ የሶፋ የመሃል ጠረጴዛ ሜትር ከ20 በ60 ሲሆን ለትንሽና ለመካከለኛ ቤት ይሆናል ሁለት መሳቢያና እንዲሁም ደግሞ መሃሉ ላይ ክፍት ስላለው የተለያዩ ነገሮችን ማስቀመጥ እንችላለን እዚህ መሳቢያ ውስጥም የተለያዩ ነገሮችን ማስቀመጥ እንችላለን ይሄ የሶፋ ጠረጴዛ እግሩ ቅድም እንዳየነው ፕላስቲክ ሳይሆን እግሩ እንጨት ወይም ደግሞ ኤምዲኤፍ ስለሆነ በውሃና በተለያዩ ነገሮች በቀላሉ ሊበላሽ ስለሚችል ጥንቃቄ ማድረግ ይገባናል ይሄ የሶፋ ጠረጴዛ ቶፑ ቴምበርድ ግላስ ነው ስለዚህ በቀላሉ አይሰበርም በቀላሉ አይሰነጣጠቅም ማለት ነው ይሄ የሶፋ ጠረጴዛ ፊት ለፊት እንደምናየው በሃይ ኳሊፊኬሽን የተሰራ ስለሆነ በውሃ ወይም ደግሞ በተለያዩ ነገሮች የሚላላጥና ሼፑንም የሚቀይር አይደለም ዋጋው 30 ሺህ ብር ሲሆን ከነጻ ዴሊቨሪ ጋር ቤታችሁ ድረስ እናደርሳለን ወደ ቀጣዩ ቴብል ነው ይሄ የሶፋ የመሃል ጠረጴዛ ሜትር ከ20 በ60 ነው ለመካከለኛና ለአነስተኛ ቤት ይሆናል ይሄ የሶፋ ጠረጴዛ አሴምብል የሚሆነው እዚሁ ኢትዮጵያ ውስጥ ነው
ስለዚህ ከቦታ ቦታ በሚንቀሳቀስበት ጊዜ ብሎኖቹን ነቃቅለን በአንድ ወይም ደግሞ በሁለት ካርቶን አድርገን ይዘን መንቀሳቀስ እንችላለን። ሁለት መሳቢያና እንደውም እዚኛው መሃል ላይ ክፍት ቦታ ስላለው የተለያዩ ነገሮችን ማስቀመጥ እንችላለን። ይህ የሶፋ ጠረጴዛ ለመካከለኛና ለአነስተኛ ቤት ይሆናል። እግሩን እንደምናየው ብረት ስለሆነ በቀላሉ ከቦታ ቦታ ማንቀሳቀስ እንችላለን። እንዲሁም ደግሞ በውሃና በተለያዩ ነገሮች የሚጎዳ አይደለም። ይህ የሶፋ የመሃል ጠረጴዛ ቶፑን እንደምናየው ቴምበርድ ግላስ ነው። ቴምበርድ ግላስ ስለሆነ በቀላሉ በሙቀትና በተለያዩ ነገሮች የሚሰነጠቅና የሚሰበር አይደለም። ስለፊቱንም እንደምናየው በምናጸዳበት ጊዜ በውሃና በተለያዩ ነገሮች ምናጸዳው ከለሩ የሚለቅና የሚላጥ አይደለም። ዋጋው 30,000 ብር ነው። ከነፃ ዴሊቨሪ ጋር ቤታችሁ ድረስ እናደርሳለን። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን የዛሬው ቪዲዮአችን ይህንን ይመስል ነበር። ማንኛውም የቤት ውስጥ ኤሌክትሮኒክስ እቃዎችን ከፈለጋችሁ በሶስቱም አድራሻችን በቁጥር 1 ፊጋ ሰሚት መስቀለኛው ጋር ወደ ጎሮ በሚወስደው መንገድ፣ በቁጥር 2 ሳሊተምረት ተፈዘር የገበያ ማዕከል ሱቅ ቁጥር 12፣ በቁጥር 3 ቡራዩ ከታ መድኃኒዓለም ጋር እንገኛለን። እንዲሁም በ0960318181 ቢደውሉልን። ይህ ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ በማድረግና የደውል ምልክቷን በመጫን የጎዶልያስ ዩቲዩብ ቻናል ቤተሰብ ይሁኑ። እንዲሁም ቀጣይ ልንሰራላችሁ የምትፈልጉትን ቪዲዮ ኮሜንት ሴክሽን ላይ አስቀምጡልን። ስለተከታተላችሁ እናመሰግናለን።